ሰላም ሰላም እንዴት ናችሁ ተማሪዎች? በዘኛ ክፍለ ጊዜያችን እስቲ ድብልቆችን ከፋፍለን እንይ። ድብልቆች ሁለትና ከዚያ በላይ የሆኑ ሳብስታንሶች ወይም ቁስ አካላት አንድ ላይ ሲሆኑ ነው ድብልቆች ምንለው ወይም ሚክስቸርስ ምንለው። እዚህ እንደ ሚክስቸርስ ወይም ድብልቆች እንደዚህ ከሆኑ ሁለት አይነት ግሩፖች አሉ። አንደኛ ወይም ሁለት አይነት ድብልቆች አሉ። አንደኛው homogenous mixture ሌላኛው heterogenous mixture ይባላሉ። homogenous mixture የምንለው ድብልቆችን በአይናችን አይተን መለየት የማንችላቸው ተመሳሳይ ፌዝ ያላቸው ናቸው። ተመሳሳይ ፌዝ ማለት ሁሉም ድብልቆቹ ወይም solid ይሆናሉ ወይም ሁሉም ፈሳሽ ይሆናሉ liquid ወይም ሁሉም gas ይሆናሉ ማለት ነው። ለምሳሌ አሁን አየር ድብልቅ ነው። አሁን አየር ላይ ብዙ አይነት ጋሶች አሉ። ናይትሮጂን አለ፣ ኦክሲጂን አለ፣ ካርበን ዳይኦክሳይድ አለ። እነዚህን በአይናችን አይተን ይሄ ናይትሮጂን ነው፣ ይሄ ኦክሲጂን ነው ብለን መለየት አንችልም። እዚህ ላይ በተጨማሪ አንድ ፌዝ መሆናቸውን የምናውቀው ሁሉም ጋስ ናቸው። ሁሉም ጋስ በጋስ መልክ ነው የምኖሩ። ስለዚህ ሆሞጂነስ የሚባሉት አንድ አይነት ፌዝ ወይም አንድ አይነት ክልል አላቸው ወይም ጋስ ይሆናሉ ወይም ሶሊድ ወይም ሊኩድ ይሆናል። ጋስ ምንለው እንፋሎት ነው። ሶሊድ ጠጣር፣ ሊኩድ ፈሳሽ ማለት ነው። እነዚህን ሆሞጂነስ ሚክስቸርዎችን በአይናችን አይተን ወይም በአጉሊ መነጽር አይተን መለየት አንችልም። ተመሳሳይ ይዘት ነው ያላቸው። ዩኒፎር ኮምፖዚሽን አለ። ተመሳሳይ ይዘትና ተመሳሳይ ባህሪ አላቸው። heterogeneous mixture ምንላቸው የተለያየ ፌዝ ነው ያላቸው። ለምሳሌ heterogeneous mixture ላይ ግን አንደኛው solid ወይም ጠጣር ይሆናል፣ አንደኛው ፈሳሽ ይሆናል። ለምሳሌ የውሃና የአሸዋ ድብልቅን ባምሯችሁ ሳሉ አሸዋ ውሃ ውስጥ አሸዋን ብንጨምር አሸዋ ጠጣር እንደሆነ ይሆናል፣ ውሃ ፈሳሽ ነው። ስለዚህ ሁለቱ ድብልቆች አሁን በአይናችን አይተን መለየት እንችላለን። በአይናችን አይተን ይሄኛው አሸዋ ነው ይሄኛው ውሃ ነው ብለን በአይናችን መለየት እንችላለን። ሌላው በአጉሊ መነጽር አይተን መለየት እንችላለን። የተለያየ ይዘት አላቸው። የአሸዋና ውሃ ድብልቅ ውስጥ የውሃ መጠን ብዙ ሊሆን ይችላል፣ የአሸዋ ትንሽ ሊሆን ይችላል፣ ወይም አሸዋ ብዙ ሆኖ ውሃ ትንሽ ሊሆን ይችላል። እስቲ homogeneous mixture homogeneous mixture-ዎችን እንይ። ለምሳሌ ቡና። አሁን ቡና ተቀርቶ እንግዲህ ያው ሲኒ ውስጥ የተቀዳውና ለምሳሌ መጀመሪያ ላይ ስኳር ጨምረን ከሆነ ቡና ከተቀዳ በኋላ ስኳሩን ቡናውን አማስለን ተመሳሳይ ይሆናል። አሁን ቡናውን በማየት ይሄኛው ስኳር ነው ይሄኛው ቡና ነው ቡና ይሄኛው ውሃ ነው ማለት አንችልም። ምክንያቱም አሁን ቡና የስኳር የቡና ራሱና የውሃ ድብልቅ ነው። ነገር ግን በአይናችን አይተን ይሄኛው ቡና ነው ይሄኛው ውሃ ነው ማለት አንችልም። ስለዚህ homogeneous mixture ነው ማለት ነው። ተመሳሳይ ፌዝ ነው ያለው ብለን ወይም ሁሉም solid ነው ወይም ሁሉም liquid ነው ወይም ሁሉም gas ነው። solid ስንል ጠጣር ነው ማለት ነው፣ liquid ፈሳሽ። ስለዚህ ቡናው ፈሳሽ ስለሆነ ጨውም ወይም ስኳሩም ስለተዋሃደ ቡና ዱቄቱም ከውሃ ጋር አይተን መለየት አንችልም። ባውንደሪ የላቸውም ማለት ነው። እንደዚህ አይነቶቹን homogeneous mixture እንላቸዋለን። ወይን የወይን አልኮል አለው፣ ውሃ ይኖራል፣ የተለያዩ ነገሮች አሉት። ስለዚህ ግን ወይናውን ሲቀዳ አይተን ድብልቅ ሆኖ ግን ምን ምን እንዳለ በአይናችን አይተን መለየት ወይም በማግኒፋይንግ ግላስ ወይም በአጉሊ መነጽር አይተን መለየት አንችልም። አየር ብንወስድ አሁን አየር ኦክሲጅን ይኖረዋል፣ ናይትሮጂን ይኖረዋል፣ ካርበን ዳይኦክሳይድ ይኖረዋል፣ የተለያዩ ጋሶች አሉት። ስለዚህ በአይናችን አይተን መለየት አንችልም። ስለዚህ homogeneous mixture ነው ማለት ነው። አየር ወይም homogeneous ድብልቅ ነው ማለት ነው። ብራስ የሚባለው ቅይጥ ነው። ኮፐር እና ዚንክ የሚባሉ ብረቶች ተቀይጠው ነው ይህን ብራስ የሚባለውን ነገር የሚሰጡን።
አሁን እንዲህ በማለት ይሄኛው ፓርት ኮፐር ነው ይሄኛው ዚንክ ነው ማለት አንችልም። በአጠቃላይ ሆሞጅነስ ሚክስቸር የምንላቸው ባይናችን አይተን መለይ ድብልቆችን መለየት የማንችላቸው ናቸው። ስቲል ብረት አሁን ብረትን ምን ንጥረ ነገር እንዳለው አይተን ድብልቅ መሆኑን እናቃለን፣ ግን ባይናችን አይተን ይዘታቸውን መለየት አንችልም። ሌላ ናቹራል የተፈጥሮ ጋሶች የሚባሉ አሉ። እንደነገርኳችሁ ናቹራል ጋስ የሚባሉ ሃይድሮጂንና ካርበን የያዙ ናቸው። ስለ እነሱ ወደፊት ማሩታላችሁ 10ኛው ወይ 12ኛ ክፍል። እነሱም ድብልቆች ናቸው፣ ግን ባይናችን አይተን መለየት አንችልም። ሌላ ደግሞ ደም አሁን ስናየው አንድ አይነት ነገር ይመስላል አይደለ? ነገር ግን አሁን በባዮሎጂ ሶስት አይነት የደም ሴሎችን ተምረናል አይደለ? ፕሌትሌት የሚባል አለ፣ ቁስል ሰውነታችን በሆነ ነገር ካደማ ነው ከቆረጥ ነው ደም ቶሎ እንዲቆም የሚያደርግ ፕሌትሌት የሚባል ሴል አለ። ዋይት ብሌድ ሴል ነጭ የደም ሴል በሽታን የሚዋጋልን አለ። ሬድ ብሌድ ሴል ቀይ የደም ሴል ኦክሲጅንን በሰውነታችን የሚያዳርስ ወይም የሚያሰራጭ አለ። የነዚህ ውህድ ነው የነዚህ ድብልቅ ነው ማለት ነው ደም። ግን እንዲሁ አይተን ደም ውስጥ ያለው ይሄኛው ነጭ ደም ሴል ነው ይሄኛው ቀይ ደም ሴል ነው ብለን መለየት አንችልም። ሌሎች ተጨማሪ ሆሞጂነስ ሚክስቸርዎች ለስላሳ መጠጦች። እነዚህ የምታዩቸው ለስላሳ መጠጦች ሚሪንዳ፣ ኮካኮላ፣ ፔፕሲ፣ ሰቨን አፕ ሶሉሽናቸውን ወይም ኢንግሪዲየንታቸውን ወይም በውስጡ ያሉትን ነገሮች በአይናችን አይተን መለየት አንችልም ማለት ነው። ተመሳሳይ ይዘትና ባህሪ ነው ያላቸው። ስለዚህ እነዚህ ሆሞጂነስ ሚክስቸር እንላቸዋለን። ሌሎች ደግሞ አልኮሊክ መጠጦች የአልኮል እና የውሃ ሶሉሽን ወይም አልኮል እና ውሃ አደባልቀን ሚክስ ብናደርግ ብናደባልቀው በአይናችን አይተን መለየት አንችልም። እዚህ ጋር እንደምታዩት የአልኮል እና የውሃ ሶሉሽን ወይም አልኮል እና ውሃ የተደባለቀ በአይናችን አይተን ይሄኛው አልኮል ነው ይሄኛው ውሃ ነው ብለን መለየት አንችልም። በአጠቃላይ ሆሞጂነስ ሶሉሽን የምንላቸው ሌላ ደግሞ ውሃን የስኳር እና የውሃ ሶሉሽን ይህንን በአይናችን አይተን ይሄ ስኳር ነው ይሄኛው ውሃ ነው ብለን በአይናችን አይተን መለየት አንችልም ማለት ነው። እነዚህን ሆሞጂነስ ሚክስቸርስ እንላለን፣ ምክንያቱም በአይናችን አይተን ኮምፖኔንቶቹን መለየት ስለማንችል። ሄትሮጂነስ ሚክስቸር የምንለው ቅድም ሆሞጂነስ ያልነውን ሙሉ በሙሉ ተቃራኒ ማለት ነው። የተለያየ ፌዝ አላቸው። አንዱ ሶሊድ ከሆነ አንደኛው ሊኩድ ይሆናል ወይ ፈሳሽ ይሆናል፣ አንደኛው ጥጣሪ ይሆናል። በአይናችን አይተን መለየት እንችላለን ይዘቶቹን ማለት ነው። ሄትሮጂነስ ሚክስቸር ሙሉ በሙሉ የሆሞጂነስ ሚክስቸር ተቃራኒ ነው ማለት ነው። ለምሳሌ እዚህ ጋር አሸዋ እና ውሃ ነው ይዩት። አሸዋ ከስር ቁጭ ብሏል፣ ውሃ ከላይ ተንሳፏል። ይሄ አሁን በአይናችን ይሄ ድብልቅ የውሃ እና የአሸዋ ድብልቅ ነው። ከታች አሸዋ አለ፣ ከላይ ውሃ አለ። አሁን በአይናችን አይተን መለየት እንችላለን። ዲፍረንት ፌዝ ነው ያለው። ዲፍረንት ፌዝ ማለት አሸዋ ሶሊድ ነው ወይም ጠጣር ነው፣ ውሃ ፈሳሽ ነው ማለት ነው። ዘይት እና ውሃ ነው ይዩት። ዘይት ከላይ ተንሳፎ ውሃ ከስር አለ። ለዚህ ክሊር ባውንደሪ አለ ማለት ነው። ውሃ ከላይ እና ውሃን ከስር እናየዋለን፣ ከላይ ዘይትን እናየዋለን። ስለዚህ ይህ ሄትሮጂነስ እንደዚህ አይነቶች ሄትሮጂነስ ሚክስቸርስ እንላለን ማለት ነው። ሌላ እዚህ ጋር ሳንድዊቹን እዩት። የተለያዩ አትክልቶች አሉ፣ የተለያዩ ሳንድዊች የተሰራባቸው ኢንግሪዲየንቶችን የተለያዩ ነገሮችን እናያቸዋለን። ስለዚህ በአይናችን አይተን መለየት ስለምንችል ሄትሮጂነስ ሚክስቸር እንላ። እዚህ ጋር ፒትሳ እዩት። ፒትሳ አሁንም ፒትሳ የተሰራበት የተለያዩ ኢንግሪዲየንቶች አሉ፣ በአይናችን አይተን
እያንዳንዱ ኢንግሪዲየንት ባይናችን ማየት ስለምንችል እነዚህን ሄትሮጂነስ ሚክስቸር እንላለን። ሶዳ መጠጥ አይነት ነው። እዚህ ውስጥ አይስ አለ፣ በረዶ። እዚህ ጋር የምታዩት ነጩ ባይናችን ይታያል። ይሄኛው ሌላውን እነዚህን ሁለቶችን ባይናችን አይተን ድብልቆች መለየት ስለምንችል። እዚህ ጋር ቶዝድ ሳላድ፣ እዚህ ጋር የተለያዩ አይነቶች እንደምታዩቸው የተለያዩ ኮምፖነንቶች አሉ። በአይናችን አይተን መለየት እንችላለን ማለት። ስለዚህ ሆሞጂነስ እና ሄትሮጂነስ ሚክስቸር በጣም ቀላል ነው ማለት ነው ልጆች። ሆሞጂን በቀላሉ መለያ መንገድ በአይናችን አይተን ድብልቆችን መለየት ከቻልን ሄትሮጂነስ ሚክስቸር ነው። በአይናችን ወይም በአጉሌ መነጽር አይተን መለየት የማንችል ከሆነ ሆሞጂነስ ሚክስቸር ነው ማለት ነው። ስለዚህ ከዚህ ቀጥለን አሁን ድብልቆችን አየን። የተለያዩ ድብልቆችን ለሁለት ጎራ ከፋፍለን አይተናል፣ ሆሞጂነስ እና ሄትሮጂነስ ሚክስቸር ብለን። ከዚህ በኋላ የምናየው እነዚህን ድብልቆች እንዴት መለየት ይቻላል፣ እንዴት ነው መለየት የምንችለውን የምለውን ቀጥለን እናያለን። እስከዛ መልካም ጊዜ፣ ደህና ሁኑ።